ከሚሽ ተናጋ ፈያት ንንጅቻ ፈገይራተን ሁኒከሰኑ ና ሊላሂ ወይና ኢለሂ ራጂኡን ና ሊላሂ ወይና ኢለሂ ራጂኡን ማልገይ ሰጅራ ያ ረቢ ገና ያኑ ባሲያት ያ ረቢ ገና ገሩ ኢርገታጁን ናረማና ኢሳ አጂሲ አረማና አጂሱን አቁመቲ ሆቤቲ ጓሪ በቹ ደፊ ማል ፈቀደይ ቢቋኒ ኢርገጋ ፈጉርባን ሱን አረማና ኢሳ አጂሲቲ አረማና አጂሱን አቁመቲ ሆቤቲ ጅር ያ ረቢ ነጃኑ ባሲ ያ ረቢ ገና ማልኬ ሲጀራ ሸይጣን ይባባላታ ዲማ ጅርት መንዴ ሸይጣን ገብጀራ ዲማ ንጁት ማበላን ኪያኩም ጅርታኒ ንንዲ ከሰኑ ዱአይ ጎላዳ በቃ ጅርታኒ ማለወጅ ኒ በላና ካና ኩኒ በላን ታኔት ብዬ ማንቱ ኬሰ ገራ ኬቲ ከቤ ኩማታ ከንገዩት የማለት ኬሰ ገራ ነም ብራለ ቤኩ እንደንዴቱ ሳዲ አማ ሀና ኬስቲ አለ ከንኬቲ ፊ አባ ከንኬቲ አማኑ ኑ ኒያ ሶዳጅ ማለወጅ ታኒ ከኔን እራ አዴምሰ በዳ ወለረት አዴምሰ ሳጅሩ ከሞፊት ወሊት ገረገሌት ማለ ከራብራት ራዱ ፊት የሚትገሩ ሞ ያ ረቢ ኑባሲ ያ ረቢ ነጃኑ ባሲ ቸቹን ባይ ረቢ ኬሳን ከረዳ በከጅርታኒት በከቴታኒት በከዴምታኒት ረቢን ከረዳ ረቢ ቲቦዋ ሸይጣን አድኛ ረቦ በለታ ጅርቲ ገሩ እራ ነው መጅብስ ቶኮይ ሰዋን አከናት ማለው ጀተኒ አደምናት ፊያባ መና ወለጀ ሶጀጩ ነውልፋት ሀራ ኩኖ ጉርባን ኩን ጅማ ጀረ ገሯኒ ቀልዲነ ቲፈካቲ ዱጋረ ቢደበጩ ወንት ዱጋረ ነው ባየት ፖስቲ ወለ ጅማራ ሀደ መና ዛ አጀ ሲ ጉርባን ኩኒ ጀጩ ቴጀራኒ ያ ረቢ ኑ ባሲ ያ ረቢ ኑ ላፊሲ ጀዳ ዱአይ ኩረዳ በኩም ጅርታኒ ቲሁንዲ ከሰኑ አላህ ወና ኢለይሂ ራጂኡን ጀቻ ሱማኑ ንዲከሰኑ ቱርቲ ጋሪ ረብኑ ፋላፍሱ ዱአይ ቆዳ ከጅርታሪ ተንዲከሰኑ ወሰላሙ አለይኩም።